ከዘጠና ዓመት በላይ እድሜን ያስቆጠረው የኢፌዴሪ አየር ኃይል በየዘመኑ በነበሩ የመንግስት ስርዓቶች እድገቱ ከፍና ዝቅ ሲል ቆይቶ ዛሬ ደርሷል። ሀገሪቱ አሁን ካጋጠሟት ወቅታዊ ፈተናዎች ለመውጣት እያደረገች ባለው ጥረት ውስጥም አየር ኃይሉ ጉልህ ሚናን እየተወጣ ሲሆን፣ ለዚህ ሚናው ምስጋና ለማቅረብና ከጎናችሁ ነን ለማለት የአዲስ አበባ ከተማ አስተዳደር የተለያዩ ድጋፎችን አድርጓል። የከተማ አስተዳደሩ ከፍተኛ አመራሮች በቢሾፍቱ የኢፌዴሪ አየር ኃይል በመገኘት አየር ኃይሉን በጎበኙበትና ድጋፉንም ባበረከቱበት ወቅት የኢፌዴሪ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ ተቋሙ ባለፉት 3 ዓመታት በርካታ የሪፎርም ስራዎችን ማከናወኑን ተናግረዋል። 4 ዋና ዋና ግቦችን አስቀምጠን ነው የተነሳ ነው። የመጀመሪያና አንደኛው የሰው ሀብት የሰው ኃይል ግንባታ ነው። የሰው ኃይል ግንባታ ሲባል ደግሞ ዝም ብሎ ቁጭ አድርጎ ይሄ ነው ማወያየት ምናምን፣ ሰው ፕሮፌሽናል እንዲሆን ፕሮፌሽናል እንዲያስብ ሰው ፕሮፌሽናሊ አሰበ ማለት እዛው እንዳለ ለሀገር ማሰበ ማለት ነው። በራሪው ምርጥ ተዋጊ የተሰጠውን ታርጌት የሚደመስስ ከሆነ፣ ቴክኒሽያኑ አውሮፕላኑን በትኖ መልሶ ገጥሞ አየር ላይ የሚያውል ከሆነ፣ ስታፉ የሚያግዝ ከሆነ፣ አየር መከላከያው ማንኛውም አየር ላይ የሚንቀሳቀሰውን የሚከታተል ከሆነ ፕሮፌሽናል ቋንቋ እንናገር ነው። ሌላው ትጥቅ ነው። ሰው ገንብተን ደግሞ ትጥቅ ያስፈልገናል። ትጥቅ ደግሞ በሁለት መንገድ ነው። የምንጨምር ይኖራል፣ የምናድስ ይኖራል ብለን አሁን ማዕከሉ ላይ ሄዳችሁ ታያላችሁ እየተሰሩ ያሉት ምን ያህል ወጪ ያዳኑ፣ ምን ያህል ኳሊቲ ያላቸው፣ እንዴት ለሀገሪቷ ይጠቅማሉ ብሉን ታላችሁ። በሁለት መንገድ እየሰራንበት አየር ኃይሉ ያከናወነው የሪፎርም ስራ ተቋሙን የሚያዘምንና ተልእኮውን በብቃት ለመወጣት የሚያስችለው መሆኑን መመልከታቸውን የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ተናግረዋል። ግቢውን በጎበኘንበት ወቅት እንግዲህ ያየነው የኢትዮጵያ አየር ኃይል በጥቅሉ መለስ ብለን ወደኋላ ስናየው የተጣለ በእውነት ውስጡ ጭምር የቆሸሸ የሰራዊቱንም ሞራል ጭምር ያዳከመ ሁኔታ የነበረበት ነበር። ዛሬ በሀገራችን በተጀመረው ሪፎርም ትላንት የነበረው ያው ኃይል ያው የሰው ኃይል ያው የነበረው ግቢ ሌላ የተለየ ነገር ሳይመጣ አዲስ ግቢ አዲስ የተሰራ አዲስ የተገነባ እስከሚመስል ድረስ መሰረታዊ ሪፎርም ተደርጎበት አይተናል። ሰራዊቱ ላይ የሚታየው ለየት ያለ ሞራል ነው። በአሁኑ ሰዓት ያለንበትን ሀገራዊ ፈተና እናውቀዋለን። ጦርነት ተከፍቶብን ከሀገር ውስጥ ከውጭ በተለያየ መንገድ ተረዳርተው ይሄ ኦፕሬሽን እየተደረገ ባለበት ወቅት ላይ ግቢ ውስጥ መሰረታዊ የሆኑ የልማት ስራዎች እየተሰሩ ነው ያሉት። ሌሎች እንቅስቃሴዎችም ሰራዊቱ ሳይቀር ቁጭ ብድግ እያለ እየተሯሯጠ ሲሰራ ነው ያየ ነው። እዛ ብቻ አይደለም፣ እዚህ ላይም የሚያስፈልገውን ውጊያ በተገቢ ሁኔታ እየተዋጋ ነው ማለት ነው። ውጊያው በግንባር ብቻ ሳይሆን በግንባር ያለውንም ጠላት መዋጋት፣ እዚህም ደግሞ ያለውን መሰረታዊ የልማት ስራዎችን በመስራት ጭምር አሸናፊ መሆን ተገቢ ስለሆነ ይህንን ኢትዮጵያ አየር ኃይል ገብቶት በትክክል እየሰራ እንደሆነ አይተናል። የከተማ አስተዳደሩ ለአየር ኃይሉ የሚያደርገውን ድጋፍ እንደሚቀጥል የተናገሩት ምክትል ከንቲባ አዳነች አቤቤ በግዳጅ ላይ የሚገኙ የሰራዊቱን አባላትም ለሀገራችሁ በጀግንነት እየተዋደቃችሁ ናችሁና ምስጋና ይገባችኋል ብለዋል። አጠቃላይ ሰራዊታችን ውጊያ ላይ ነው ያለው፣ እየተዋጋ ደግሞ ብዙ ስራዎችን እየሰራ ነው። አለንላችሁ፣ ከጎናችሁ ነን፣ እውነተኛና መሰረታዊ ደጀን ህዝብ ነን የሚለውን እንደ አዲስ አበባ አስተዳደር መግለጽ ስላለብን ለአዲሱ አመትም እንኳን አደረሳችሁ የሚል ስጦታ ይዘን የመጣ ነው። ከዚህም አልፎ ሌሎች ድጋፎችም እዚህ ግቢ ውስጥ አሻራችን ማስቀመጥ እንፈልጋለን። ተጨማሪ ስራዎችንም ምን መስራት እንችላለን፣ አየር ኃይል ምን እናግዝ የሚለውንም አይተንበታልና እሱም የሚቀጥል ነው የሚሆነው። ሰራዊቱን እየሰራችሁ ያላችሁት ስራ እጅግ በጣም የሚያኮራ ነው። የኢትዮጵያን ነጻነት፣ አንድነት፣ ክብር ለማስጠበቅ ያላችሁን ቁርጠኝነት አጠናክራችሁ እንዳላችሁ አይተናል። አሁንም ቢሆን ወደፊትም ኢትዮጵያ ስትኖር ነው ሁላችንም የምንኖረው። ኢትዮጵያን ለመበታተን የተነሱትን ኃይሎች እንዳይሳካላቸው ህይወታቸውን እየሰዋችሁ ዋጋ እየከፈላችሁ የምትሰሩትን ስራ ታሪክ አይረሳውም። በጉብኝቱ አየር ኃይሉ በቴክኖሎጂና ራሱን በማዘመን በሪፎርም ስራው የደረሰበትን ከፍተኛ ደረጃ መመልከት መቻላቸውን በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይና የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪው አቶ መለስ አለሙ ይናገራሉ። ወቅቱ ያው ሰላም ማስከበር ስራ ላይ ግዳጅ ላይ ያለ ኃይል ነው። በሌላ በኩል ደግሞ አካባቢውን የማልማት ስራም ጎን ለጎን እየተሰራ ነው ያለው። እጅግ በጣም የሚገርም ስራ ነው የተሰራ ያለው። በጃያንት የሆነ የሪኢኖቬሽን ስራ እየተከናወነ ነው ያለው እዚህ የአየር ኃይል ግቢ።
ቦታውን በማሳመር ብቻ ሳይሆን አጠቃላይ ስታንዳርዱን የጠበቀና ምናልባትም የረጅም እድሜ ያስቆጠረውን የአየር ኃይል ግቢን ወደ ዘመናዊነት ለመቀየር የሚያስችል ስራዎች እየተከናወኑ ናቸው ያሉት። ይሄ ለሀገራችን ዋስትና የሆነው አየር ኃይላችን ብዙ ወጣቶች የሚፈልቁበት የሚማሩበት የቴክኖሎጂ መሰረትም የሚጣልበት በመሆኑ በዚህ መንገድ እየተሰራ መሆኑን ማየት በራሱ ያስደስታል። አሁን ያለንበት ወቅት ሀገር በመከላከል ስራ ላይ ትልቅ ስራ ያለው ተቋም ነው፣ ትልቅ ኃላፊነት ያለው ተቋም ነው። ግን እዚህ በመስሪያ ቤቱ አካባቢ የጀመረው የለውጥ ስራው ደግሞ አልቆመም። ለዚህ ሁለቱ ጎን ለጎን እየሄደን ያለውና ይሄ ትልቅ ትምህርት የሚሰጥ ነው። ለዚህ በአንድ በኩል ሀገራችን የገጠማትን አደጋ ለመከላከል የምንሰራው ስራ በአንድ በኩል ይሄ ወሳኝ ስራ ነው፣ አልቆመም። በሌላ በኩል ደግሞ የጀመርናቸው የለውጥ ስራዎች፣ የልማት ስራዎች ደግሞ መቀጠላቸው እንደዚህ በሌላ በኩል ተጠናክሮ ቀጥሏል። እነዚህ ሁለት ጉዳዮች አንድ ላይ ማስኬድ ማለት ተቋማት በዚህ ደረጃ ራሳቸውን እየለወጡ እየገነቡ መሄድ ማለት ለሀገራችን ግንባታ ስራችን እጅግ ትልቅ እድል አድርገን የወሰን ነው። ምክትል ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ለአየር ኃይሉ ያቀረበውን የሰንጋና ሌሎች ስጦታዎችን ለፌዴሬ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ያስረከቡ ሲሆን አዛዡም የከተማ አስተዳደሩ ላደረገው ድጋፍ ምስጋና አቅርበዋል።